በኢትዮጵያ ለ15 ወራት የቆየው ግጭት በአንጻራዊነት ወደ መረጋጋት በመሄዱና ተጥሎ የነበረው ያስቸኳይ ጊዜ አዋጅ ከመነሳቱ ጋር ተያይዞ በዓለም አቀፍ ገበያ የኢትዮጵያ የቦንድ ዋጋ የፈረንጆቹ አዲስ ዓመት ከገባ በኋላ ከፍተኛ መሻሻል ማሳየቱ እየተነገረ ይገኛል። ይህ ማለት ምን ማለት ነው? አርቲስት ምልከታ ዝርዝሩን ይዟል፣ ይከታተሉን። እንደ ብሉምበርግ ዘገባ ከሆነ ከፈረንጆቹ አዲስ ዓመት ማለትም ከ2022 ጀምሮ በዓለም አቀፍ ገበያ የኢትዮጵያ የቦንድ ዋጋ መሻሻል ያሳየ ሲሆን በዚህ ዓመት ጥሩ ሊባሉ ከሚችሉ የቦንድ ሽያጮች መካከል ተጠቃሽ ነው። በዚህ ዓመት በፈረንጆቹ ጥር 26 እንኳን የኢትዮጵያ የቦንድ ዋጋ በዓለም አቀፉ ገበያ በዶላር 6 ሳንቲም ጭማሪ አሳይቷል። ይህም በዓለም አቀፍ ደረጃ ከ80 በላይ ከሚሆኑ የታዳጊ ሀገራት ገበያ አንጻር ሲታይ ከፍተኛ ነው ይለናል ብሉምበርግ። ባለፈው ዓመት በተመሳሳይ ወቅት ከነበረው ሁኔታ ጋር ሲታይ የቦንድ ዋጋው ከግማሽ በላይ መሻሻል አሳይቷል። ባለፈው ዓመት የነበረው ሁኔታ የኢትዮጵያን ዓለም አቀፍ የቦንድ ዋጋ ከኤልሳልቫዶር በመቀጠል እጅግ አስከፊ የሚባል ደረጃ አድርሶት ነበር። ብሉምበርግ በሰራው ዘገባ መሰረት ይህ የኢትዮጵያ የቦንድ ዋጋ ጭማሪ የታየው የሰሜኑ የሀገሪቱን ችግር መንግስት በሰላማዊ መንገድ ለመፍታት ባሳየው ቁርጠኝነት የተነሳ የኢንቨስተሮች እምነት በመጨመሩ ሲሆን ይህንንም ተከትሎ የቦንድ ዋጋ ጨምሯል ይለናል። በዓለም አቀፍ ገበያ የኢትዮጵያ የቦንድ ዋጋ ከፍተኛ ከነበረበት ካለፈው ዓመት የፈረንጆቹ ጥር ወር ጀምሮ እያሽቆለቆለ በመምጣት ከሁለት ወራት በፊት ማለትም ህዳርና ታህሳስ ዝቅተኛ መጠን ደርሶ ነበር። መረጃዎች እንደሚጠቁሙት ከፈረንጆቹ ጥር ጀምሮ ግን እየተሻሻለና ጥሩ ሊባል የሚችል ለውጥም እያመጣ እንደሆነ እየታየ ነው። በተለይ የአስቸኳይ ጊዜ አዋጁን የሚኒስትሮች ምክር ቤት ለማሳጠር በመወሰኑና ወደ ህዝብ ተወካዮች ምክር ቤትም በመመራቱ የዓለም አቀፍ ኢንቨስተሮች እምነት ጨምሯል። ይህም ከፍተኛ ተግዳሮት ስለሚገኘው የኢትዮጵያ ኢኮኖሚ በጎ ሊባል የሚችል ዜና ነው። በኢትዮጵያ ላይ ከወራት በፊት ሲደረግ ከነበረው የኢኮኖሚ ጫና አንጻር ሲታይ ይህ እጅግ አመርቂ ሊባል የሚችል ለውጥ ነው። አርቲስት ምልከታ